ከወይኒዲየ እስከ ኢየሩሳሌም በሚል ርዕስ ለህትመት የበቃውን ይህን መጽሐፍ የምሽት ዝግጅታችን መርቀው እንዲከፍቱልን ክቡር የክኔሴት አባል አቶ አብርሃም ንጉሴን ወደ መድረክ ጋብዛለሁ። አመሰግናለሁ። ሁላችንም በጭብጨባ እንቀበላቸው። ሰላም ለሁላችሁ። የተከበራችሁ የደራሲው ወላጆች አቶ ሸቴ አካሌ እንድውድ ባለቤታቸው እንደዚሁም ደግሞ ደራሲው አቶ ሮኒ አካሌ እንዲሁም ውድ ባለቤታቸው ከዚያም ይሄንን የመጽሐፉን የመክፈቻ ስነ ስርዓት ለመሳተፍ የመጣችሁ ወገኖች በሙሉ ዛሬ ከዚህ ተመካከላችሁ ተገኝቼ በዚህ በወንድማችን ተጽፎ የቀረበውን መጽሐፍ ስንከፍት የሚሰማኝ ደስታ ከፍተኛ ነው። ምክንያቱም ይህ መጽሐፍ ዛሬ የሚከፈተው የፋሲካ በዓል ዋዜማ ነው። የፋሲካ በዓል እንደምታውቁት የነጻነት በዓል አባቶቻችን ከግብጽ ባርነት ነጻ ወጥተው እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የሰጣትን ቅዱስ እስራኤልን በረሃውን አቋርጠው ሸንተረሩን ተሻግረው እግዚአብሔር በተናገረው ቃል መሰረት አገሪቱን የተረከቡባት ወቅት ነው። ነጻ የወጡባት ዛሬ ይሄ መጽሐፍ ከወይንየ እስከ ኢየሩሳሌም በሚል ርዕስ ወንድማችን ታሪካችን ሂደታችን ጽፎ ሲያቀርበው ኢትዮጵያን በማለፍ ብዙ ወገናችን ተራራውን አቀበቱን ሸንተረሩን የሱዳንን በረሃ በማለፍ ወደዚህ ወደ ኢየሩሳሌም በመምጣት እነሆ ዛሬ ወገናችን እንደ አባቶቻችን ያን የችግር ጊዜ አሳልፎ ነጻ የወጣበትን የሚያበስር ስለሆነ ከባሉ ጋር እጅግ በጣም የተዛመደ ነው ላለ። ስለዚህ ፕሮግራሙን ላዘጋጁትም መጽሐፉንም ለደረሰው ወንድማችን ምስጋና አቀርባለሁ። በመጀመሪያ ወላጆች ወንዴን ደሴን ወይም ሮኒ አካሌን ወልዳችሁ አሳድጋችሁ አስተምራችሁ ለቁም ነገር አድርሳችሁ ለወገኑ ብርሃን ለወገኑ መሪ ለወገኑ ረዳት እንዲሆን ለዚህ ያደረሳችሁ ከፍ ያለ ምስጋና ይገባችኋል። ከዚያም ውድ ባለቤቱ ከጎኑ በመሆን አይዞህ በርታ በማለት በመደገፍ ካለበት የሥራ ጭነት በላይ የኢትዮጵያን በተመለከተ የፕሮጀክት አሮሚ ዋና ጠቅላይ ስራ አስኪያጅ በሚሆን ስራውን ምን ያህል ከባድ እንደሆነ በቅርብ አድርጌ እኔ አውቀዋለሁ። በውጭ ሀገር መጓዝ አለ። ከዚህ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በሀገሪቱ በመዘዋወር ልጆቻችን ከፍተኛ ደረጃ እንዲደርሱ ትምህርት እንዲያገኙ በሀገሪቱ ውስጥ እኩልነት እንድንራመድ ይሄን ጥረት ሲያደርግ ከዚህ በላይ ደግሞ ይሄን የመሰለ ለወገኔ መስግቤ ጽፌ አቀርባለሁ ሲል ከጎኑ ተሰልፈሽ አይዞ በርታለሁልህ ያለችውን ባለቤቱንም ላመሰግን ወዳለሁ። ሮኒ አካሌ ከልጅነቱ አንስቶ አውቀዋለሁ። በጎንደር በትምህርት ቤት በነበርንበት ጊዜ ታታሪ ትጉህ ተማሪ ነበር።
በትምርቱ ከፍተኛ ውጤት የሚያገኝ ደከም ያለውን ተማሪ የትኛው ከበደ ልርዳህ ብሎ ጊዜውን ሰውቶ ይረዳ የነበረ በጣም ትጉህ ወገን ወዳጅ ታታሪ ወንድማችን ነው። ስለዚህ ከሊቅ ቤት ሊቅ አይጠፋምና ከነው ያካሌ ከደራሲዎች ቤት እሱም ሮኒ አካሌ ይሄን መጽሐፍ ጽፎ ማቅረቡ እጅግ ወገን የሚያኮራ ለወገን ብርሃን የሆነ ታሪካችን በሚገባን ቋንቋ በራሳችን ቋንቋ ትውልዱ ሊከተለው እንዳይረሳው በሚችል ሁኔታ ተጽፎ የቀረበ መጽሐፍ ስለሆነ አቶ ሮኒ አካሌ ይሄን ስላደረክልን ምስጋናዬን አቀርባለሁ። እና በእውነቱ ገና ከልጅነት አንስቶ ታታሪነትን ያሳየው ወንድማችን ዛሬ የሚያደርገው አስተዋጽኦ በእስራኤል ሀገር ውስጥ ለህብረተሰባችን በዚህ ህብረተሰብ ውስጥ ትምርቱን ተምሮ ካንዴ ሁለት ዲግሪውን ይዞ ምናልባት ወደ ሌላ ከፍተኛ ደረጃ ወደ ሌላ ሄዶ ብዙ ነገሮችን ሊያደርግ የሚችል ችሎታ ያለው ወገኔን መተው የለብኝም። እኔ ከደረስኩበት ደረጃ እኔ ያገኘሁትን ትምህርት የወገኔ ልጆችን ማግኘት አለባቸው። በትምህርት ወላጆቻቸው ሊረዷቸው የማይችሉ ወላጆቻቸው ሂሳብ ነው እንግሊዘኛ ብራይስት ነው ሳይንስ ከበደ ብለው ሊረዷቸው የማይችሉ የወላጆችን እነዚህ ልጆች መርዳት አለብኝ ማስተማር አለብኝ በሚል በውጭ ሀገር ከሀገር ወደ ሀገር በመዞር ከዚህ ሀገር በሀገሪቱ በመዞር ሰሜን እስከ ደቡብ ድረስ የልጆችን ፕሮግራሞን ለማካሄድ ከፍተኛ ውጥረት ላይ ከፍተኛ ውጤት የሚያደርግ ነው። በክነሴቱ መጥቶ ከሚኒስተሮች ጋር ከመንግስት መስሪያ ቤቶች ጋር ይሄ ባጀት አነሰ ይሄ ባጀት አይበቃም ይሄን ያህል ልጆች እርዳታ የማያገኙ አሉ የትምህርት ድጋፍ የማያገኙ አሉ እነዚህ ማግኘት አለባቸው ያለ ሲታገልና ሲጣጣር በጠቅላይ ሚኒስተሩ መሪነት በተቋቋመው ኮሚቴ መካከል በመገኘት ከ14 ያላነሱ ፕሮግራሞች ለህብረተሰባችን ሲነደፉ ባጀታቸው አይበቃም በማለት በተካነበት ልዩ ችሎታው ያለውን ተጨባጭ ሁኔታ ያስረዳል። በሙያ አንጻር የተሰለፉ የትምህርት ሚኒስተር ሰራተኞችም ሆነ ሌሎች የገንዘብ ሰራተኞች የምስራቅ አፍሪካ ሰራተኞች ምን ያህል ተማሮች ይገኛሉ ምን ያህሎች እርዳታ ያስፈልጋቸዋል ምን ያህል በከፍተኛ ደረጃ በመካከለኛ ደረጃ በዝቅተኛ ደረጃ ይገኛሉ የሚለውን ተጨባጭ ሁኔታ ወደ ሮኒ ነው የሚመለከቱ ሮኒ ነው የሚሉት ሲጠየቁ ሮኒ በቃሉ ይዞ ሁሉን በደም ባድርጎ ተንትኖ ያቀርባል ና ስለዚህ በዚህ አጋጣሚ ወንድማችን ሮኒ አካሌ ለዚህ ህዝብ የምታደርገው ጥረት የዚህ ህዝብ ልጆች ከከፍተኛ ደረጃ እንዲደርሱ የምታደርገው ጥረት እጅግ በጣም ከፍተኛ ስለሆነ ላመሰግነው ወዳለሁ። ሌላው ላመሰግነው የምፈልገው ወንደር ተማሮች ይያለን ስንማር በደርግ ጊዜ የነበረውን ደን ስቃይና ችግር ሁላችሁ ታውቃላችሁ። በደርግ ጊዜ ወንደር ከምንማረው ተማሮች የተወሰነው በደርግ ተይዘን ባታ ወይን ቤት ታስረን ገባን። በዚያ እስር ቤት ያፓናችሁ ተብለን ገብተን ስንደበደብ ታስረን ስንሰቃይ ስንቅ አስተባብሮ ያመጣልን የነበረው ሮኒ አካሌ ነው። ስለዚህ በዛን ጊዜ ተርበን ሳል ስላበላህን ተጠምተን ሳል ስላጠጣህን እናመሰግናለን።
ስለዚህ የሮኒ አገልግሎትና አስተዋጽኦ ለህብረተሰባችን ገና በተማሪነት ደረጃው ገና በወጣትነቱ በልጅነቱ ስለሆነ ዛሬም ይሄንን ሁኔታ ጽፎ ለወገኑ ብርሃን እንዲሆን ማቅረብ በጣም አመሰግናለሁ።